የሚኒስትሮች ምክር ቤት ያስቸኳይ ጊዜ አዋጁን ለማንሳት የተዘጋጀውን ረቂቅ የውሳኔ ሐሳብ አጸደቀ። በጤና ተቋማት የሕክምና መሳሪያዎች ቁጥጥርና ያዝ ከባለፉት 2 ዓመታት ወዲህ እየተሻሻለ መጥቷል አለም የአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን። በአዲስ አበባ ከተማ በየመንገዱ ዳር የተቀመጡ የቆሻሻ ማጠራቀሚያ ሳጥኖች በተፈለገው ደረጃ አገልግሎት እየሰጡ አይደለም። ባንድ ኬንያዊ ወጣት የተሰራችው በፀሐይ ኃይል የምትሰራው መኪና በኬንያ ጎዳናዎች መታየት ጀምራለች። ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የግንቦት 25 2010 ዓ.ም ዝግጅታችንን ጀምረናል። አብራችሁን ቆዩ። የሚኒስትሮች ምክር ቤት ያስቸኳይ ጊዜ አዋጁን ለማንሳት የተዘጋጀውን ረቂቅ የውሳኔ ሐሳብ አጸደቀ። የፌዴሪ ጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው ይፋ እንዳደረጉት የሚኒስትሮች ምክር ቤት በዛሬው መደበኛ ስብሰባው የሀገሪቱን የጸጥታ ሁኔታ ገምግሟል። የሀገሪቱ ሕግና ስርዓት ወደ ነበረበት የተረጋጋ ሁኔታ መመለሱንም ተገንዝቧል። ይህን ተከትሎ ምክር ቤቱ የአስቸኳይ ጊዜ አዋጁን ለማንሳት የሚያስችለውን ረቂቅ የውሳኔ ሐሳብ ማጽደቁን ነው ኃላፊው የገለጹት። ረቂቅ የውሳኔ ሐሳቡ ወደ ሕዝብ ተወካዮች ምክር ቤት ተልኮ እንደጸደቀ የአስቸኳይ ጊዜ አዋጁ ይነሳል ተብሎ ይጠበቃል። በጤና ተቋማት የሕክምና መሳሪያዎች ቁጥጥርና ያዝ ከባለፉት 2 ዓመታት ወዲህ እየተሻሻለ መምጣቱን የአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን አስታወቀም። ለፌሮስ ሸምሱ ዘገባ ሳምሶን አብደላ። የባለስልጣኑ የጤና ተቋማትና ባለሙያዎች ቁጥጥር ንዑስ የስራ ሂደት አስተባባሪ አቶ ጥላሁን ገረሱ እንደገለጹት ከጤና ጣቢያዎች ጀምሮ እስከ ሆስፒታሎች የተደረገው የህክምና መሳሪያዎች የጽዳትና የእቃ አያያዝ የቁጥጥርና የፍተሻ ስራ ከባለፉት 2 ዓመታት ወዲህ እየተሻሻለ መምጣቱን ያመላከተ ነው። 9 ወራት በመዲናው ከ85 በመቶ በላይ በሚሆኑ የጤና ተቋማት ላይ የቁጥጥር ስራ እንደተሰራ ገልጸው ቀሪዎቹ አዳዲስ የተከፈቱ በመሆናቸው እስከ በጀት አመቱ ማብቂያ ድረስ የቁጥጥርና የፍተሻ ስራ እንደሚሰራም ነው የጠቆሙት። ባለስልጣኑ በ1135 የጤና ተቋማት ላይ ባካሄደው የህክምና መሳሪያዎች ፍተሻና ቁጥጥር ስራ 1043ቱ የህክምና መሳሪያዎች ቁጥጥርና አያያዛቸው ጥሩ ሊባል የሚችል ሲሆን፣ አስተባባሪው 92ቱ ግን መስፈርቶቹን የማያሟሉ መሆናቸውን አስረድተዋል። በመሆኑም ባለስልጣኑ መስፈርቱን ባለሟሉት የጤና ተቋማት ላይ ከማስጠንቀቂያ እስከ እገዳ የሚያደርስ ውሳኔ ማስተላለፉን ነው የተናገሩት። ባለስልጣን መስሪያ ቤቱ የክትትልና የቁጥጥር ስራ በተሟላ መልኩ እንዳይሰጥ በአንዳንድ ዘርፎች ላይ ከፍተኛ የሆነ የባለሙያ ጥረት እንዳለም አቶ ጥላሁን ገልጸዋል። በተለይ በተቆጣጣሪው አካል የሚያስፈልጉ የአቅም ግንባታ ስራዎች፣ ያው ጊዜው በጣም ቴክኖሎጂ የሄደ ነው። እኛውን ድሮ ባለው ነው የምናውቀው። አሁን ግን ቴክኖሎጂዎች አፕዴት እየሆኑ ስለሆነ ከነዛ ጋር የሚሄድ የአቅም ግንባታ ስራዎች እንደሚያስፈልጉ፣ ከዛም የተጠናከረና ህብረተሰቡ የተሻለ የጤና አገልግሎት የሚያገኝበት የህክምና መሳሪያ እንዲያገኝ ያው የኛ የተቋሙ የባለስልጣን መስሪያ ቤቱ ትልቁ አላማ ይሄ ነው። እንዳልኩት አንዱ የአቅም ግንባታ፣ ሁለተኛ የሰው ኃይልም ራሱ የተማረ የሰው ኃይል እዚህ ጋር ያስፈልጋል። የተለያየ የሙያ ስብጥር ስለሚፈልግ ማለት ነው። ለምሳሌ ለማንሳት ያህል የጥርስ ህክምና ብንሄድ በጣም ሶፈስቲኬትድ የሆኑ ነው። እንደ ባለሙያ እኔ የተወሰነውን ፓርት ላቅ እችላለሁ፣ ግን ያንን የሚያቅ ባለሙያ እዚህ ጋር ያው ባለስልጣን መስሪያ ቤቱ ለመቅጠር ዝግጁ ነው። የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር አዋጅ 661 ህዝባር 2099 ማንኛውም ጤና ነክ ቁጥጥር የሚደረግበት የጤና ተቋም በአስፈጻሚ አካሉ የወጡ የጤና አጠባበቅ ደረጃዎችን ማሟላት እንዳለበት ይደነግጋል። በማዕከላዊ ጎንደር ዞን ከፍለው የመታከም አቅም እንደሌላቸው ከ5000 በላይ የህብረተሰብ ክፍሎች ነጻ ህክምና አገልግሎት ተሰጠም። ጁዊሽ ቮይስ በተባለው በጎ አድራጎት ድርጅት በፍራንስ ጤና ጣቢያ በመሰጠት ላይ በሚገኙ ህክምና ተጠቃሚ የሆኑ የህብረተሰብ ክፍሎች በሆስፒታል ደረጃ የሚሰጠውን አገልግሎት በአቅራቢያቸው በማግኘታቸው መደሰታቸውን ተናግረዋል። የበጎ አድራጎት ድርጅቱ የኢትዮጵያ ዳይሬክተር ዶክተር አዳነ በራሳ ለኢዚያ እንደተናገሩት ህብረተሰቡ በጤና ጣቢያ ደረጃ ማግኘት ያልቻለውን ህክምና በቅርቡ እንዲያገኝ ድጋፍ ተደርጓል። ለአንድ ሳምንት በሚቆየው ነጻ የህክምና ዘመቻ 10000 ሰዎች አገልግሎቱን እንደሚያገኙ ተናግረዋል።
በአገር ውስጥና የውጭ አገር ዜጋ በሆኑ 60 የህክምና ስፔሻሊስቶች አማካኝነት የጥርስ የአይን ቆብ ቀዶ ህክምና የማጽና ጽንስ የውስጥ ደዌ የወንዶች ግርዛትና መለስተኛ ቀዶ ህክምና አገልግሎት እየተሰጠ ነው። በጎ አድራጎት ድርጅቱ ለፍራንስ ጤና ጣቢያ ግምቱ 100 ሺህ ብር የሆነ የህክምና ቁሳቁስ ድጋፍ ማድረጉም ታውቋል። ዘገባው የሪፖርተራችን ዘሪሁን ጌታቸው ነው። በአዲስ አበባ ከተማ በየመንገዱ ዳር የተቀመጡ የቆሻሻ ማጠራቀሚያ ሳጥኖች በተፈለገው ደረጃ አገልግሎት እየሰጡ አይደለም። አስተያየት ሰጡን የከተማ ኗሪዎች የታዘቡት ነው። የከተማ ጽዳት አስተዳደር ኤጀንሲ ችግሩን በዘላቂነት ለመፍታት መዘጋጀቱን ገልጿል። ዘገባውን ያዘጋጀው መለሰ ስለሽ ነው። አንጋው ግነት ያቀርባል። የአውቶቡስ ቲኬት፣ የማስቲካና ሙዝ ልጣጭ፣ የሸንኮራ ምጣጭ፣ ሶፍት፣ የውሃ መያዣ ፕላስቲክ ጠርሙሶችና ፌስታል የመሳሰሉት በዕለት ተዕለት እንቅስቃሴያችን የማናስተውላቸው ነገር ግን አካባቢን በመበከል የአንበሳውን ድርሻ የሚወስዱ ቆሻሻዎች ናቸው። በመንገድ ላይ በምናደርገው እንቅስቃሴ እነዚህን ቆሻሻዎች የምናስቀምጥበት የጥቃቅን ቆሻሻ ማጠራቀሚያ ሳጥኖችን ልናገኛቸው እንችላለን። በአንጻሩ ቆሻሻዎችን በየቦታው ወዳድቀው ተከማችተውና የአካባቢን ገጽታ ጉድፈው ደግሞ ማየት ኧረ ይሄ ነገር ሀይባ የለውም ወይ ያሰኛል። ምን ያህሎቻችን እነዚህን የጥቃቅን ቆሻሻ ማጠራቀሚያ ሳጥኖች እንደምንጠቀምባቸው ትክክለኛ መረጃ ማግኘት ባይቻልም አንዳንዶቹ ከታለመላቸው ዓላማ ውጭ የማስታወቂያ መለጠፊያ ሆነውና ምንም አይነት ቆሻሻ ሳይቀመጥባቸው ማየት አዲስ ነገር አይደለም። የጥቃቅን ቆሻሻ ማጠራቀሚያ ሳጥኖቹ ባዶ ሆነው መታየታቸው ቆሻሻ ሳይኖር ቀርቶ ሳይሆን የህብረተሰቡ የቆሻሻ አጠቃቀምና አወጋገድ ልምድ ዝቅተኛ መሆኑና ቆሻሻዎችን ባገኘበት ቦታ እንደሚጥል አመላካች ነው። በብዛት ህዝቡ ሲጠቀምባቸው አላይ ነው። ለምንም የእውቀት ማነስ ይሁን የመናቅ ይሁን ምንም ሊገባኝ አይችልም አይጠቀምበትም። እኔ የእውቀት ማነስ ነው የሚለው። እነዚህ በየመንገዱ ቆሻሻ ማጠራቀሚያ የተደረጉት አብዛኛውን ጊዜ አይጠቀሙም ህዝቡ ማለት ነው። ህዝቡ በተቻለ አቅም ይጠቀመዋል፣ ቶሎ ይነሳሉ። እነሱ ነገሮች መሻሻሎች ይታያሉ፣ ግን በጣም ይቀራል ገና። ከዚህ በተጨማሪም የጥቃቅን ቆሻሻ ማጠራቀሚያ ሳጥኖችን የመጠቀም ልምዳችን አነስተኛ ከመሆኑ በተጨማሪ ሳጥኖቹ የተተከሉበት ቦታ ተገቢነትና ህብረተሰቡ እንዲጠቀምባቸው የመጋበዝ ሁኔታቸው አጠያቂ መሆኑን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ስራ አስኪያጅ አቶ ማስረሻ ይገልጻሉ። አሁን ደስትቢኖች ናቸው የሚባሉት የጥቃቅን ደረቅ ቆሻሻ ማስወገጃ እዚ ላይ ሶስት ችግሮች አሉ። አንደኛው አተካከላቸው በራሱ ችግር አለበት፣ እኛ ያየ ነው። ሁለተኛ የጥራትም ላይ ያላቸው ችግር እንዳለ አይተናል። ሶስተኛ ደግሞ የሚተከሉበት ቦታ በራሱ የራሱ ችግር እንዳለ አይተናል። አስተያየት ሰጪው አቶ ልውለ ቃል ደበበ እንደሚሉት የማጠራቀሚያ ሳጥኖቹ የተደራሽነት ችግርም አለባቸው። ብዙም እነሱም ይህን ያህል ተደራሽነት የላቸው፣ ያሉትንም አንጠቀምባቸው፣ እነሱም ተደራሽነትም የላቸው። አቶ ማስረሻ እንደገለጹት ሳጥኖቹ ከዚህ ቀደም በተደረገ ያልተጠና አሰራር ምክንያት የከተማዋን የልማት እድገት መሰረት ያላደረጉና የህብረተሰቡን እንቅስቃሴ ባላገናዘበ መልኩ በመተከላቸው አላስፈላጊ ቦታ ላይም የተቀመጡ መኖራቸውንም ገልጸዋል። የቆሻሻ ማጠራቀሚያ ሳጥኖቹን በቀጣይ ህብረተሰቡ በአግባቡ እንዲጠቀምባቸውና መጠቀሙን ሊያበረታቱ የሚችሉ መልእክቶችን በያዘ መልኩ እንደሚዘጋጁና ከፍተኛ የህብረተሰብ እንቅስቃሴ ያለባቸውን ቦታዎች ታሳቢ ባደረገ መልኩ ተደራሽ እንደሚሆኑ አቶ ማስረሻ ገልጸዋል። የተተከሉ ደስትቢኖች የአካባቢውን ውበትም ማዕከል ማድረግ አለባቸው። ለምን? አንደኛ ደረቅ ቆሻሻ ይዛሉ፣ እዛ አካባቢ ያለውንም ስነ ምህዳር ውበት መጠበቅ አለባቸው። ሶስተኛ ለሚጥሉ ሰዎች መጋበዝ አለባቸው። በተለይ ሌሎች መልእክቶችን የያዘ የጀመርነው አለ። ያ በቂ አይደለም፣ ማስፋት ይጠይቃል። እሱ አካባቢ ላይ በዛ መንገድ በተለይ ህዝቡ የሚበዛበት ከዚህ በፊት ደስትቢን ከመጣ ሁሉም ቦታ ነው የሚተከለው። አሁን ግን በዛ አይደለም፣ ህብረተሰቡ እንቅስቃሴ የሚበዛበት የጥቃቅን ቆሻሻ ይመነጫል ተብሎ የሚታሰብበት ቦታ ላይ ብቻ የሚተከልበትን ስርዓት ይዘን ነው እየሄድን ያለ ነው። ከዚህ በተጨማሪም ቆሻሻን በአግባቡ የማይጠቀምና የማያስወግድ አካል ላይ እስከ 1000 ብር የሚያስቀጣ ደንብ መኖሩን ምክትል ስራ አስኪያጁ አስገንዝበዋል። በአዲስ አበባ ከተማ አስተዳደር ከህዳር 2010 ዓ.ም ጀምሮ እኔ አካባቢን አጸዳለሁ እናንተስ በሚል መርህ በየወሩ የሚካሄድ ሁሉንም የማህበረሰብ አካላት የሚያሳትፍ ወርሃዊ የጽዳት ዘመቻ ተጀምሯል። አቶ ማስረሻ በዘመቻው ላይ በተፈጠረው የጽዳት ባለቤትነት ስሜት ሁሉም የመንግስትና የግል ተቋማትና የማህበረሰቡ በደረቅ ቆሻሻ አያያዝና አወጋገድ ላይ
ላይ ለውጥ ማምጣት ጀምሯል ብለዋል። ወራዊ የጽዳት ዘመቻው አሁንም እንደቀጠለ መሆኑን የገለጹት አቶ ማስረሻ እስካሁን ድረስም በተቋማት በክፍለ ከተሞችና በየወረዳዎች በየደረጃው ለስድስት ጊዜ መከናወኑን ተናግረዋል። በየቦታው የምንጥላቸው ጥቃቅን ቆሻሻዎች በነፋስና በጎርፍ እየተወሰዱ የፍሳሽ ቆሻሻ ማስወገጃዎችን ከመድፈናቸው ባሻገር አካባቢን በመበከል የጤና ጠንቅ መሆናቸው እየታየ ነው። ስለሆነም የከተማዋ ጽዳት አስተዳደር ኤጀንሲ ከክረምቱ መግባት ጋር በተያያዘ ቅድሚያ ሰጥቶ መስራት የሚገባው ይሆናል። በአዲስ አበባ በቦሌ ክፍለ ከተማ እየተገነባ ያለው የአዳያባ ስታዲየም የመጀመሪያ ምዕራፍ ግንባታ 77% ስራ ተጠናቋል። 62000 ተመልካች የሚያዝ አቅም ያለው አዳያባ ስታዲየም ግንባታ በቻይና ስቴት ኮንስትራክሽን የሚከናወን ነው። በ2.4 ቢሊዮን ብር ወጪ የሚከናወነው የመጀመሪያው ምዕራፍ ግንባታ 77% ተጠናቋል። በ2008 ዓ.ም ታህሳስ ወር የተጀመረው ስታዲየም ግንባታው ዋና ስትራክቸር በመጠናቀቅ ላይ መሆኑን የፕሮጀክቱ ዋና ስራ አስኪያጅ ሚስተር ቺንዩ ተናግረዋል። ስታዲየሙ ተጠናቆ ወደ ስራ ሲገባ ኢትዮጵያ አህጉር አቀፍና ዓለም አቀፍ ውድድሮችን ለማስተናገድ ትልቅ አቅም እንደሚፈጥርላት ይጠበቃል። ሪፖርተራችን ዮኒስ ማው እንደዘገበው። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው። ባንድ ኬንያ ወጣት የተሰራችው በፀሐይ ኃይል የምትሰራው መኪና በኬንያ ጎዳናዎች መታየት ጀምራለች። መኪናዋ እስካሁን በኬንያ ከተሰሩት ሁሉ ተሻሽላ የተሰራች መሆኗ ተነግሮላታል። የኪታሌ ፖሊቴክኒክ ተማሪው የ30 ዓመት ወጣት ሳሙኤል ካሩምቦ የፈጠራ ስራ የሆነችው ተሽከርካሪ ላንጋስ ኤልዶሬት ከተማ በመንቀሳቀስ ለእይታ በቅታለች። የፈጠራ ባለሙያው መኪናዋ ምንም አይነት የአየርም ሆነ ድምፅ ብክለት የማታስከትል ሙሉ በሙሉ በፀሐይ ኃይል የምትሰራ በኬንያም የተመረተች ብሏታል። ሁለት መቀመጫዎችንና አራት ጎማዎች የተገጠሙላት መኪናዋ አንድ ጊዜ ኃይል ከተሞላላት በኋላ በቀን እስከ 50 ኪሎ ሜትር የመጓዝ አቅም እንዳላት ተነግሯል። ከአንድ ዓመት በፊት ከኬንያዊ ፈጠራ ባለሙያ ጋር ተመሳሳይነት ያላት ተሽከርካሪ ጋና ውስጥ በሚገኙት ፕሪሚየር ኢንጂነሪንግ ዩኒቨርሲቲና ኳሚ ንክሩማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ተባብሮ መስራታቸውን የዘገበው ኦል አፍሪካ ኒውስ ነው። ተመልካቾቻችን፣ የዕለቱ ዜና ጥንቅራችን በዚሁ አበቃ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።